ዶክተር በእደ ለማ በቅድሚያ ለጊዜው አመሰግናለሁ። እሺ እኔ አመሰግናለሁ አሉና ስለጋበዝከኝ። በእንግሊዝኛው አጠራር ፕሮስቴት የሚባለውን እጢ የሚያጠቃ የካንሰር በሽታ ይበልጡን በእንግሊዝኛ አጠራር ነው በሰፊው በልማድም የሚታወቀውና የሚመጥነው የአማርኛ ስያሜ ስለመኖሩ እርግጠኛ አይደለሁም። ለመሆኑ ይህ በሽታ በራሱ ምንድን ነው? ከአጠራሩ አንስቶ የበሽታውን ምንነት በማስታወስ ብንጀምር። ፕሮስቴት በአማርኛ ቃል የለውም እና እኔም በስራ ላይ ይቸገራል። የእሱ ሞዴል ስላለኝ ህመምተኞች ያጠገብ ይሄ ነው ብዬ አሳያለሁ። ምን ያህል እንደሚረዱኝም ባላቅ፣ ግን ፕሮስቴት የሚለው ቃል ስም መፈለግ እንችላለን ብዬ አስባለሁ። ፕሮስቴት እንደ እጢ ነው አክቹዋሊ አሰራሩ። በሰውነታችን ውስጥ ከፊኛ ወደ ሽንት መውረጃችን የሚሄደው ወንዶች ላይ ነው የምናወራው። በሁለቱ መካከል ነው የሚገኘው እና በተለይ የሽንት መውረጃውን ከቦ ነው የሚይዘው እና ህመሙ ሲመጣ ከሽንት ጋር የተያያዘው ስሜት በጣም ይጨምራል። አንዳንድ ጊዜ በተለይ ዝም ብሎ የሚያብጥ የፕሮስቴት በሽታ አለ ለምሳሌ፣ እንደ ካንሰር አይደለም ግን ያብጣል። በጣም እያደገ ይጨምራል። በእድሜ ያድጋል የታወቀ ነው። ከሆርሞናችን ጋራ የተያያዘም ስለሆነ ማለት ነው፣ ከወንድ ሆርሞን ጋራ የሰውነት ቅመሞች። አዎ፣ እነዚህ የሰውነት ቅመሞች በተለይ ቴስቶስትሮን የሚባለው እሱ ያሳድገዋል። እና ይሄኛው ዝም ብሎ የሚያድገው ወደ ካንሰር ሳይለወጥ የሚያድገው ገራም የሚል ስም ለመስጠት ሞክረናል። እና ገራም ፕሮስቴቲቲ ፕሮስቴቱ ደግሞ በዚህ በፊኛ እና በሽንት መውረጃ ቱቦ ላይ ስላለ ስም መቼስ እንግዲህ የአማርኛ አዋቂዎች እና የቴክኒክ ሁለቱም ቢያገኙልን ጥሩ ነው። ለጊዜው እኔ ምን በሚለው መሰየም የፈለግኩት የፊኛ ጉጥ ልክ እንደ ጉጥ ናቸው። በተለይ እድሜያቸው 30 ባልሞላ ሰዎች ላይ ከአውራ ጣታችን ጫፍ ነው የምታንስ ነገር ነች። በዳሰሳም ለማግኘት እንቸገራለን እና በተለይ ከ30 ዓመት በኋላ እያደገች ትሄዳለች። እና እንደዛ ብለን ነው ብዙ ጊዜ ለመግለጽ እንግዲህ የምንሞክረው። ካስማማን በዚሁም ቀጥላለን። ለካንሰር የሚጋለጡ ሰዎች ምዝገባ በሌሎች በርካታ ሀገሮች እንዳለው አይነት ባይኖርም የቱን ያህል ይታያል? ለዚህ የሰውነት እጢ ካንሰር የመጋለጥ አዝማሚያ ምን ያህል ተደጋግሞ የሚታይ ችግር ይሆን? ይሄ የካንሰር ምዝገባ የሚባል በሽታውን የተከታተሉ መመዝገብ ሲመጣ ደግሞ አስፈላጊውን ሕክምና ለማድረግ በሚረዳ መልኩ ማለት ነው የተደራጀ አይነት አሰራር በስፋት የለም። በቅርብ ጊዜ ውስጥ ግን በሀገር አቀፍ ደረጃ ጠቅላላ ካንሰሮችን የሚከታተል አቅጣጫ የሚሰጥ ከመከላከል ጀምሮ ትምህርት ከመስጠት ጀምሮ ቅድመ ሕክምና ከማድረግ ጀምሮ የሚሰጡ በቅርብ ተቋቋመ። እንግዲህ እንደ ግብረ ኃይል ሆኖ የሚሰራ አካል አለና በየጊዜው እነሱም የተለያዩ ሪፖርቶች ያወጣሉ። ያ መንግስት ጥሩ ጅማሬ ሆኖ እናየዋለን። ከሱ ጋር በተዛማጅ አዲስ አበባን ክልል ብቻ በተመለከተ ደግሞ ሙሉም ባይሆን በጤና ተቋማት ላይ የሚታዩትን የካንሰር በሽታዎችን መመዝገብና እንደዚሁ ጥናት ከማድረግም አንጻር ሪፖርት ከማድረግም አንጻር የተቋቋመ ደግሞ እንዳንድ ፕሮግራም የሚታይ ወይም ጥሩ ጅማሬ ነው። እያደገ መሄድ በሀገር አቀፍ ደረጃ ሊደርስ ይችላል ብለን ነው ተስፋ የምናደርገው። እንደዚህ አይነት ነገሮች አሉና እንግዲህ አሁን ያሉን መረጃዎች ይህንና ይህንን ከመሰለና ደግሞ አንዳንድ ሐኪሞች በተለያየ ቦታ ላይ በጥናት ከሚጽፏቸው ጽሁፎች እንግዲህ ተነስተን ነው እዚህን ነገሮች ምን ያህል በሀገራችን ደረጃ አሉ የሚለውን ግምታዊ ነገር መስጠት የምንችለው። ምንም ቢሆን በአጠቃላይ እይታ ይሄ በአንድ ተቋም ውስጥ ህመምተኛው መጥቶ ራሱ ሪፖርት አድርጎ የህመሙን አይነት ተናግሮ ምርመራ ተደርጎ የሚገኝ ነገር በሀገር ደረጃ ይሄን ይመስላል ብሎ ለማለት ብዙ አያስደፍርም። ግን ከምንም ይሻላል ብለን እንግዲህ እንወስደዋለን። ለዚህ ህመም የተጋለጡ ህሙማንን የማየት እድላችሁ ያን ያህል የጎላ ነው? ሰሞኑ ሌሎች የሙያ አጋሮች በየዕለቱ ህሙማንም በምትረዱበት ወቅት? ዋው ማለት በአጠቃላይ በተለይ አሁን የእኛን ፕሮፌሽን ብንወስደው ዩሮሎጂ ከኩላሊት ጋር ከሽንት ቧንቧ ከፊኛ እና ከወንዶች ስነ ተዋልዶ ጋር በተያያዘ ህሙማን ሲቸገሩ ወይም ደግሞ ሌሎች ሐኪሞች ወደ እኛ ነው የሚልኳቸው። ስለዚህ እኛ በመጠኑም ቢሆን የዚህን ህመም ስርጭት ግምታዊ መረጃ መስጠት ያስችለናል። በምንሰራበት ተቋም ውስጥ ያለው የህክምና መረጃ እንደ አንድ ጥሩ ለሪፖርት የሚበቃ ዘዴ ሆኖ ሊወሰድ ይችላል እና እናያለን፣ በትክክል እናያለን ፕሮስቴት
በካንሰር ደረጃ እናያለን ሌሎችም ካንሰሮችን እናያለንና የሚታዩ ናቸው አሁን እንግዲህ በብዛት እናያለን በጥቂት እናያለን ይሄን ያህል እናያለን ማለቱ ነው ሪፖርት ጋር የሚያስቸግረው እንጂ እናያለን አሳሳቢ ነው ማለት ይቻላል አሁን በዩናይትድ ስቴትስ ጅግ በተጋነነ ደረጃ ቁጥሩ በጣም ከፍተኛ ከመሆኑ የተነሳ አሁን ለያዝነው የአውሮፓውያኑ 2023 ያለው ግምት እስከ 300 ሺህ የሚደርሱ ሰዎች ሊጋለጡ እንደሚችሉ ነው ብዙም መፍትሄ በሌለበት ጊዜም ጭምር ቁጥሮቹ በጣም ከፍ ያሉ መሆናቸው ይታያልና አሳሳቢ ከመባለው ውስጥ የሚመደብ ነው ወይስ እንደው ይበልጥ ተደጋግሞ የሚታየው ኢትዮጵያ ውስጥ የሌሎች ካንሰር አይነቶች ነው አሁንም በእናንተ የሙያ ልምድ በስራችሁ በሚገጥማችሁ ምን አይነት ነገር አለ አንን ስናይ አሁን ኢትዮጵያ ውስጥ WHO ያወጣው አንድ መረጃ በ2020 ላይ የሚያሳየው እሱን ምናልባት መናገር ጥሩ ሐሳብ ሊሰጥ ይችላል ብዬ አስባለሁ እንግዲህ ወንዶችን ብቻ ልውሰድ አሁን ለጊዜውና ወንዶች የትልቁ አንጀት ካንሰር በ2020 እንግዲህ የታየ ነው 11% ደግሞ ከተገኙት ውስጥ ወደ 3000 በላይ የሚሆኑ የአንጀት ካንሰር ይልና በሁለተኛ ደረጃ ደግሞ 10.2% ብሎ ሪፖርት ያደረገው ፕሮስቴትን ነው ቁጥሩ ደግሞ በ2720 ነው ከዛ በኋላ እንግዲህ የተለያዩ የደም ካንሰሮች ይልና የጉበት ካንሰርን ወደ 5.2% ያደርገዋል እነዚህ እንግዲህ ተለይተው የሚታዩ ብዙ ክትትል የሚደረግባቸው ናቸው ለማለት ነው እንጂ አብዛኛው ወደ 54%ቱ እዚህ አሁን የተቆስቋቸው ቁጥር ውስጥ ከተጨመረ ውጪ ማለት ነው ሌሎች የተለያዩ አይነት ካንሰር ነገሮች ናቸው የውነት ሊሆን ይችላል የጡንቻ ሊሆን ይችላል የተለያዩ አይነት የሰውነት ክፍሎች ውስጥ የሚታዩ ካንሰሮች ናቸውና 2720 ማለት ምንድነው ሁልጊዜ የምናስበው ፕሮስቴት ካንሰር ለመያዝ እድሜው የደረሰ ኢትዮጵያ ውስጥ ስንት ነው በቁጥር ደረጃ ስንት ነው ብለን ነው ከዛ ጋር ነው የምናያይዘውና ከዚህ በፊት ይህንን ነገር ለመደመር እንደሞከርኩት አሁንም WHO ከሰጠው ሪፖርት ላይ ወርልድ ባንክም አንድ ቦታ ላይ ሰጥቶታል ይህንን ሪፖርት እዛ ላይ ከ55 ዓመት እድሜያቸው በላይ የሆነ ወንዶች ከአራት ምናልባት እስከ 5 ሚሊዮን ይደርሳሉ ማለት ነው በእርግጥ ሌላው ነገር ደግሞ እድሜ እየጨመረ ሲሄድ በእድሜ ግሩፑ የሚታየው የካንሰር መጠን እሱ ሁሉ ሲታይ አንድ የሚሰጠው ግምት አለ እውነቱን ለመናገር እንደው አንዳንድ ጊዜ አቅም የሚያሳጣን ነገር እንዳልኩ ይሄ የተመዘገበ በእድሜ ደረጃ የተመዘገበ በቂ ምርመራ ተደርጎለት የተመዘገበ በሁሉም ቦታ ላይ ደግሞ ሁሉንም ቦታ መድረስ የቻለ የምዝገባ ዘዴ ሲኖር በልበ ሙሉነት መናገር የሚቻለው እውነቱን ለመናገር ያን ጊዜ ነው ግን እነዚህ ቁጥሮችም ቢሆኑ ለአሁኑ ጥሩ መነሻና ጅማሮ ናቸው ብዬ አስባለሁ ዶክተር በደ ለማ የኢትዮጵያ ዩሮሎጂክ ሶሳይቲ ፕሬዚዳንት ለአሁኑ ለጊዜው አመሰግናለሁ እግዚአብሔር ይስጥልኝ እሺ አመሰግናለሁ